የኦሮሞ ህዝብ ማለት ፍቅር ነው ሰው ወዳጅ ነው ሰው አክባሪ ነው ለሰው የሚያዝን ብሔር ነው ሰብኒ ኦሮሞ ሰበጃ ለለበይኩ ሰበነማ ከበጁ ሰበነማፍ ነው መቶ ኦሮሞ ወዲን ቀብኑ ከንጡሌ ሲለጀለኒሩ በገጠር እየዞሩ ቤት ማቃጠል የከተማውን ሱቅና ህብረተሰብ ማበጣበጥ የኦሮሞ ህዝብ ሱቅ ዘግቶ ነው ያለው የሚበላው ነገር የለውም እንደኛው ተቸግሮ ነው ያለው ባዲያርና ናኒ መነጉቡ ሱቂ መጋላፊ አዋሰ ጄቁ አኩማከኛ ኡመን ኦሮሞስ ንወጅሚ ዳሜራም ወኛ ቱዳቤ ንወጅ ረከቻ ጀ ኦሮሞ ህዝብ ነው ተጠግቸበት ነው ያወጣል ተቃለ በብቆኝ ነው ያወጣ ይሄ ነገር ግን በማን እንደሆነ አላቀም ከሚጣ ጀላ ዶክሴና ባሴ ኡመተ ኦሮሞቲ ቃምኒ ከነራው ወተገሩ እኛው ከተይምበረ